ሰላም ጤና ይስጥልኝ የሐመር ሚዲያ አድማጭ ተመልካቾቻችን የዕለቱን ዜና ይዘንላችሁ ቀርበናል ከዜናዎቹ ጋር አዱን ያስልሳን ወርቅነኝ አብራችሁን ቆዩ መንግስት ያገሪቱን ሉዓላዊነት ለማስከበር በአሸባሪው ህወሓት ላይ የትኛውንም አይነት እርምጃ ይወስዳል ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን ከሚወሰደው ምርምጃ ጎን ለጎን አሁንም የመንግስት የሰላም በሮች ክፍት መሆናቸውን ሚኒስትሩ አስረድተዋል። አቶ ደመቀ መኮንንም ይህን ያሉት ወቅታዊ የሀገሪቱን ሁኔታ አስመልክተው መቀመጫቸውን አዲስ አበባ ላደረጉ አምባሳደሮች፣ ሚስዮን መሪዎችና የዓለም አቀፍ ተቋማት መሪዎች ማብራሪያ በሰጡበት ወቅት ነው። አክለው መንግስት ለሰላማዊ ውይይት ብዙ ርቀት መጓዙን የተናገሩት ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን ህወሓት ይህንን እድል እንዳመከነው አብራርተዋል። ዓለም አቀፉ ማህበረሰብ በቀጣይ በኢትዮጵያ ጉዳይ ገለልተኛ አቋሙን እንዲያንጸባርቅም ጠይቀዋል። የሽብር ቡድኑ በተለያዩ አካባቢዎች ወረራ እየፈጸመ መሆኑን ያነሱት አቶ ደመቀ መንግስት ህገ መንግስታዊ ኃላፊነቱን ለመወጣት ሁሉንም እርምጃዎች እንደሚወስድ መግለጻቸው ተዘግቧል። ወልዲያ ጀግናው የሸዋው ፋኖ ወልዲያ ገብቷል ወደፊት ብቻ እምር ጦሩም ጎብዬና ወርቄ ላይ የተዋጋ ሲሆን እነ ሻለቃ ያሲን ሁመር ከወርቄ ሌሊቱን ሲዋደቁ አድረው ዛሬ ሰብረው ወጥተዋል። እንዲሁም አይበገሬው የወልቃይት ህዝብ ሲጠብቀው የነበረው ጊዜ ደረሰና ወራሪውን ኃይል ለአንዴና ለመጨረሻ ጊዜ ግብአተ መሬቱን ለመፈጸም ጫርቄን ማቄን ሳይል ወደ ግንባር እየተመመ እንደሆነ ከስፍራው የደረሱን መረጃዎች አመለከቱ። ህወሓት ወረራውን እያስፋፋ መጮሁን ቀጥሎበታል። የመንግስት ኮሚኒኬሽን አገልግሎት ህወሓት ተደጋጋሚ የሰላም ጥሪዎችን ገፍቶ በያቅጣጫው በለኩሰውና ዛሬም እያስፋፋ ባለው እሳት ንጹሃን እየተገደሉ ነው። ህዝብ እየተፈናቀለና ንብረትም እየወደመ ይገኛል። አሁን እንደሚታየው አሸባሪው ህወሓት ከሀገር አጥፊነት ተግባሩ የማስቆም ግዴታ በኢትዮጵያ መንግስትና ህዝብ ላይ ወድቋል። ምክንያቱም አንደኛ የሽብር ቡድኑ ሰላማችንን እያደፈረሰና አገራችንን እንዳያፈርስ መከላከል ስለሚገባን፣ ሁለት ህወሓት ወደ ትግራይ የሚላከውን እርዳታ ለተቸገረው ህዝብ እንዳይደርስ ለተቃራኒውም እርዳታው ለጦርነት እንዲውል እያደረገ በመሆኑ መንግስት እርዳታውን ለተጎጂው ህዝብ እንዲያደርስና ትግራይ ውስጥ ምቹ ሁኔታ በመፍጠር ህዝቡን ከችግር የመከላከል ግዴታ ስላለበት፣ ሶስተኛ ህወሓት በእኩይ ተግባሩ ህዝብን በረሃብ ለመቅጣት አቅዶ ተደጋጋሚ ጦርነት የሚከፍተው በክረምት የግብርና ወቅት በመሆኑ መንግስት ወረራውንም እየተከላከለ ያለው ህዝብን ከረሃብ የማዳን ግዴታ ስላለበት ጭምር ነው። ይሁንና በህወሓት የሽብር ቡድን እየደረሰ የሚገኙ ጥፋቶችን ለማስቆም መንግስት ለሰላማዊ አማራጭ ያደረጋቸው ጥረቶች ሁሉ እየመከኑ ባሉበት ሁኔታ አሸባሪው ህወሓት መጫን ሲገባቸው ሁለቱም ወገኖች በሚል የሚወጡ መግለጫዎች ከእውነታው ያፈነገጡ በመሆናቸው ተቀባይነት የላቸውም። በመሆኑም ህወሓት ተደጋጋሚ የሰላም አማራጮችን በመክፋት የከፈተው ጥቃት አገራችንን እንዳይበትን፣ የመከላከያ ኃይላችን በሁሉም አቅጣጫ የተከፈተብንን ወረራ ከሰላም ወዳድ ደጀን ህዝብ ጋር በመሆን በጽኑ ጀግንነት በመከላከል ላይ ይገኛል። ነሐሴ 26 2014 የመንግስት ኮሚኒኬሽን አገልግሎት። የኤርትራ መንግስት ጥቃት ከፍቶብኛል ሲል ህወሓት ከሰሰ። ህወሓት የኤርትራ መንግስት በአራት አቅጣጫ ጥቃት ከፍቶብኛል ሲል ትላንት ባወጣው መግለጫ አስታውቋል። የህወሓቱ አፈቀላጤ ጌታቸው ረዳ በትዊተር ገጻቸው እንዳሰፈሩት የኤርትራ ጦር ከኢትዮጵያ ጦር ጋር በመሆን በአራት አቅጣጫ በኩል በምዕራብ በኩል አዲያቦ ጥቃት እንደከፈተባቸው ገልጸዋል። በተጨማሪ መድፍ፣ ታንክና ሌላም ከባድ መሳሪያ የታጠቁ በአስር ሺዎች የሚቆጠሩ የፌዴራል ጦር ኤርትራ ገብቷል ቢሉም ከኤርትራ መንግስት በኩል ግን የተሰጠ ምንም አይነት ምላሽ የለም። አንዳንድ ምንጮች እንደሚሉት ዛሬ ንጋት ላይ አሸባሪው የህወሓት ቡድን የኤርትራን መንግስት ስቦ ወደ ጦርነት ለመክተት የትንኮሳ ጦርነት መክፈቱን እየደረሱን ያሉት መረጃዎች ያመለክታሉ።
የደሴ ከተማ ነዋሪዎች አካባቢያቸውን በንቃት በመጠበቅ የከተማዋን ሰላም ሊያስጠብቁ እንደሚገባ የደሴ ከተማ አስተዳደር ገለጸ። ነዋሪዎቹም ከያቅጣጫው በሚነዙ ሐሰተኛ ወሬዎችና አሉባልታዎች እንዳይደናገሩ አሳስበዋል። አክሎም ማንኛውንም የተለየና ጠራጣሪ ነገር ሲመለከቱ ነዋሪዎች ለጸጥታ ኃይል ማሳወቅ እንዳለባቸውና ኃላፊነታቸውን እንዲወጡም ጠይቋል። ከተለያዩ አካባቢዎች ለመጡ የብረተሰብ ክፍሎች ድጋፍ ማድረግ እንደሚገባ ተገልጾ ሆኖም ግን በዚህ መሃል ሰርገው ሊገቡ የሚችሉ የጥፋት ኃይሎች ካሉ በመከታተል ለሚመለከተው የጸጥታ ኃይል መጠቆም እንደሚገባ አስተዳደሩ ገልጿል። በተጨማሪም የባንክና መሰረታዊ አገልግሎቶች ክፍት ሆነው አገልግሎት እየሰጡ መቀጠል እንዳለባቸው አጽንኦት የተሰጠ ሲሆን አገልግሎት በሚያቋርጡና አላግባብ ዋጋ በሚጨምሩ ነጋዴዎች ላይ ጥብቅ እርምጃ እንደሚወስድም ማስጠንቀቂያ ሰጥቷል። አሸባሪው ህወሓት የከፈተውን ጦርነት የሚያወግዝ ሰላማዊ ሰልፍ በዋሽንግተን ዲሲ ሊካሄድ ነው። በሀገር ህልውናና አንድነት አንደራደርም በሚል መሪ ሐሳብ ማክሰኞ ጳጉሜ 1 ቀን 2014 የአሜሪካ የውጭ ጉዳይ ሚኒስትር መስሪያ ቤት ፊት ለፊት ሰልፉን እንደሚካሄድ ሰላምና አንድነት ለኢትዮጵያ ግብረ ኃይል አስታውቋል። የመስከረም ወር የነዳጅ ችርቻሮ መሸጫ ዋጋ ያለብንም ጭማሪ ይቀጥላል። ይህን ያለው የንግድና ቀጠናዊ ትስስር ሚኒስቴር ነው። እስከ መስከረም 30 2015 ድረስ ተግባራዊ የሚደረገው የነዳጅ ምርቶች ዋጋ የአውሮፓን ነዳጅን ጨምሮ ባለበት ይቀጥላል። የተጀመረውን የሰላም ሂደት እንዲቀጥል የኢትዮጵያ የሃይማኖት ተቋማት ጉባኤ ጥሪ ያቀረበ። የጉባኤው የበላይ ጠባቂ አባቶች የሰላም ቅድመ ሁኔታው ሰላም ብቻ ነው በሚል መሪ ሐሳብ በወቅታዊ የአገሪቱ ሁኔታና አዲስ ዓመትን ምክንያት በማድረግ መግለጫ ሰጥተዋል። በመግለጫቸውም የተጀመረው ጦርነት አብቅቶ የሰላም ውይይት ሂደት እንዲቀጥል ጠይቀዋል። በተለይም በትግራይ ክልል የሚገኙ የሃይማኖት አባቶችና መሪዎች ህወሓት ወደ ሰላማዊ ውይይት እንዲመለስ በመምከርና በመገሰጽ አባታዊና መንፈሳዊ ኃላፊነታቸውን ሊወጡ ይገባቸዋል ነው ያሉት። አክለውም የጉባኤው የበላይ ጠባቂ አባቶች ህወሓት ታዳጊ ህፃናትን በወታደራዊ ዘመቻ ማሰለፉ ኢሰብአዊና የጦር ወንጀል ነው ሲሉ አውግዘዋል። ህዝባችንን በህወሓት ከተጋረጠበት የጦርነት አደጋ በኃይል ለመከላከል የሚደረገውን ማንኛውንም ህጋዊ እርምጃ እንደግፋለን አሉ። በሰሜን አሜሪካ የሲቪክ ማህበረ ህብረት ጥምረት ባለንበት ዓለም አቀፋዊ ሀገራዊ ነባራዊ ሁኔታ ህወሓትን ጦርነት ለሶስተኛ ዙር መጀመር የፈለገበት ምክንያት የአሜሪካ ዲሞክራት ፓርቲ መራሹ መንግስት በውጭ ፖሊሲ ድክመቱ ምክንያት ዓለም አቀፍ ግጭቶች ተበራክቷል የሚል የሪፐብሊካንን ጫና ለማስተንፈስ የሀገር የሆነችው ኢትዮጵያ ላይ ማዕቀብ የመጣልም ሆነ ሌላ ጫና የማድረግ ውስጣዊ የፖለቲካ ግፊት እንዲኖር በመፈለግ እንደሆነ ጭምር እናምናለን። ስለሆነም አንድ የኢትዮጵያ መንግስት ያለምንም ቅድመ ሁኔታ በመነጋገር ሰላምን የማስፈን ጽኑ አቋሙ እንደተጠበቀ ሆኖ አገራችንንና ህዝባችንን በህወሓት ከተጋረጠበት የጦርነት አደጋ በኃይል ለመከላከል የሚደረገውን ማንኛውንም ህጋዊ እርምጃ እንደግፋለን። ሁለት የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአማራ ፋኖና የአፋር ልዩ ኃይል ዛሬም እንደትላንቱ የህወሓትን ጦርነት በመመከት በየግንባሩ እየከፈለ ያለውን መስዋዕትነት በውጭ የምንኖር ዲያስፖራ አካላት ሙሉ ድጋፍ እንሰጣለን። 3 ለአፍሪካ ችግር አፍሪካዊ መፍትሄ የሰላም ድርድሩን እንዲመሩ በአፍሪካ ህብረት የተሰየሙት ፕሬዝዳንት ኦሌሴንጎ ኦባሳንጆን ሊያደረጉ ላሉት ጥረት ሙሉ ድጋፍ እንሰጣለን። እነዚህን አደራዳሪ ለመቀየር የሚደረገውን ማንኛውንም ጫና በጥብቅ እንቃወማለን። ኢትዮጵያ አገራችን አንድነቷና ሉዓላዊነቷ ሳይደፈር ለቀጣይ ትውልድ ለማስረከብ የተጀመረው ለውጥ እንዲሳካ ሙሉ ምኞታችንንም እንዲሁ እንገልጻለን። የሐመር ሚዲያ የዕለቱ ዜና ይህን ይመስላል። ሐመር ሚዲያን ሰብስክራይብ፣ ላይክ እና ሼር ያድርጉ። ሐመር ሚዲያ